ዛሬ በኑሯችን በህይወታችን የሰማይታቱን የቅዱሳኑን የጻድቃኑን ህይወት ምሳሌ አድርገን ስናወራ ከወንጌል ይወጣን የሚመስላቸው ያልገባቸው ሰዎች አሉ። ወንጌል ጥሬ ቃል ነው። ገድሉ ደግሞ ትርጓሜ ነው፣ ህይወት ነው፣ ኑሮ። ይሄ ጻን ምን አለ መስላችሁ? አናንያ አዛርያ ሚሳኤልን ያዳነ እግዚአብሔር እኛንም ከሚነደው ሰዓት ምን ይለናል? ምን ይለናል? በቃ እምነት የተሞላበት ቃል ነው። ስለዚህ ቅዱሳኑን ይረዳ፣ ቅዱስ ኢየሉጣን ይረዳ፣ መልአኩ ቅዱስ ገብርኤል እኔን ምን ይለኛል? ይረዳኛል፣ ይረዳናል ብሎ የፈራውን የእናቱን ልብ አጠንክሮ ወደ እሳቱ ይዟት ሄደ። ወስደው ወደ እሳቱ ጨመሯቸው። እሳታዊው መልአክ ከሰማይ እየበረረ መጥቶ ወደ እሳቱ ገባ። እሳቱን ወደ ውሃው ለወጠው፣ ወደ ውሃው ለወጠው። እግዚአብሔር ስም የተመሰገነ ይሁን። አመስግኑት። ዛሬም እኛ የእግዚአብሔርን የማንን ቅዱስ ገብርኤል ቂርቆስና ኢየሉጣን ያዳነበት ቀን ነው። እኛም ተሰብስበናል። የሰማዕታቱ በረከት ከኛ ጋር ነው። የመልአኩ ጥበቃ ከኛ ጋር ነው። ስለዚህ ይሄ ቃል ለነሱ ብቻ አይደለም፣ ለኔና ለእናንተም ነው። ወደ ራሳችን እንንጣና ትምህርቱን እንዋጭ። አንተ የኔ ነህ። እስቲ በሉ የማን ነህ? አንተ የኔ ነህ። ሁላችንም የማን ነን? የእግዚአብሔር ነን። በውሃ ውስጥ ባለፍክ ጊዜ ውሃው ምን አይልህ? አያሰጥምህም። ዛሬ ብዙ ችግር በሕይወታችን ይኖራል፣ አንሰጥምም። አናንያ አዛርያ ሚሳኤል ቂርቆስንና ኢየሉጣን ያዳነ እግዚአብሔር እኛን ምን ይለናል? ያድነናል። በእሳት ውስጥ ባለፍክ ጊዜ እሳቱ አያቃጥልህም፣ ነበልባሉም ደግሞ ምን አይልህም? አይፈጅህም፣ አይፈጀንም። የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔርን።